ህወሓት ልምድ ያለው የፖለቲካ ድርጅት፣ አቅም ያለው የፖለቲካ ድርጅት፣ ከብልጽግና ጋር አብሮ አለመሄድ የሚፈጥረው ድባብ ቀላል አይደለም፣ ቀላል አይደለም። በሌላ በኩል ደግሞ ህወሓት የፈጠረው ድባብ በኢትዮጵያ ብቻ አይደለም፣ በተለይ በኤርትራም በኩል ያለው አካሄድ፣ ከኤርትራ ህዝብ ጋር ያለው አካሄድ፣ ከኤርትራ መንግስት ጋር ያለው አካሄድ ምን አይነት ግንኙነት እንደሚኖረው አንፕሬዲክተብል ነው። ይሄን ሁሉ ትለው አትችልም፣ ይሄን ሁሉ ትችላለህ። ጥሪው ግን አለ። ለኤርትራ ህዝብ ጥሪ አርቷል፣ ለኤርትራ መንግስት ግን ጥሪ አላቀረበም። ትናንትም ዛሬም ስለዚህ የቀድሞ አቀራረብ ይሄ የጠላቴ ጠላት ወይም የወዳጄ ወዳጅ አይነት አስተሳሰብ ከሆነ አያስኬድም፣ አያስኬድም። ምክንያቱም አሁን ባለው ተጨባጭ ሁኔታ ሁሉንም የሚያጣ ነው። ኤቭሪባዲ ውድ ቢ ሉዘር። ህወሓትም ሉዘር ነው የሚሆነው። ከኤርትራ መንግስት ጋር የሚደረግ ማንኛውም አላስፈላጊ ጭቅጭቅና ግጭት ሉዘር ነው የሚያደርግ። ከኢትዮጵያ መንግስት ጋር የበለጠ መካረርም ሉዘር ነው የሚያደርገው፣ ለትግራይ ህዝብ ለህወሓትም ጭምር። ኢንስቴድ መሆን የሚችለው ኦኬ፣ እንግዲህ ብልጽግና አመራር ትናንት በፓርቲ ደረጃ ሲገናኙ ነበር። አሁን ግን በፓርቲ ደረጃ ያቆምና ምክንያቱም አሁን ያለው መንግስት የኢህአዴግ መንግስት ነው፣ የብልጽግና መንግስት አይደለም። ይሄ መታወቅ አለበት። አሁን ያለው መንግስት ራይት ነው የኢህአዴግ መንግስት እንጂ የብልጽግና መንግስት አይደለም። የብልጽግና መንግስት አልተመረጠም፣ ገና አልታይም፣ አይታወቅም። የሂደት ጉዳይ ነው። ኦኬ ቀደም ምቹ ያልሆነ ፖለቲካ ስለተፈጠረ ምቹ የሆነ ፖለቲካ ለመፍጠር ብልጽግና ፓርቲ ወጥቷል፣ ህወሓትም ለብቻው ወጥቷል። ህወሓትም ከሚፈልገው እየቀጠለ ነው። ግን የጋራ ሀገር ነው ያለው፣ የጋራ አስተዳደር ነው ያለው። በኢህአዴግ ስም ያሸነፉትን ስልጣን ምርጫው እስከሚያልቅ ድረስ በጋራ በስምምነት መቀጠል አለባቸው፣ መቀጠል አለባቸው። እኔ ያልኩት ካልሆነ የሚል አስተሳሰብ ካለ ግን የትናንትና አይነት የጉልበት አካሄድ ለኢትዮጵያ አያዋጣትም፣ በምንም አይነት አያዋጣትም። ስለዚህ ህወሓትም ፕሮቮካቲቭ የሆነ የግጭት ቃላቶች ምንድን ነው ይሄ ማዕከላዊ መንግስትን በቀጥታ ሆነ በተዘዋዋሪ አክራሪ የሆኑ የማሳነስ ሁኔታ መግለጫዎች ማቆም አለበት። ኢንቲሚዴሽን ለማንም አይጠቅም። በእኔ በኩል በህወሓት በኩል ፕሮቮካቲቭ አግሬሲቭ የሆነ ፕሮቮኬሽን አልፎ አልፎ አያለሁ። ለምሳሌ ከሃዲ ስትል እኮ በጣም ከባድ ነው። ኦኬ ከመርህ አንጻር ተለይተዋል፣ ግን ከሃዲ ከምትል ተለያይተናል ብትል የተሻለ ይመስለኛል። ማዕከላዊ መንግስትም ሀገርን በማዳን ሀገርን ወደ ተሻለ ዲሞክራሲ ለማሸጋገር ምን መደረግ አለበት ብሎ ቤኔቮለንት የሆነ ኖብል የሆነ መንግስታዊ አሰራር መቅረብ አለበት። ምን ማለት ነው? ዶክተር አብይ ከፓርቲያቸው አስተሳሰብ ውጭ መውጣት አለባቸው።